እኛም ጾሙን ጾመ ኢትዮጵያ ያያል ስለራሳችንና ስለወገኖቻችን ስለሀገራችን ወደ እግዚአብሔር የምናለቅስበት የምናዝንበት ጸሎት ምህላ የምናቀርብበት ወቅት ነው። ሁላችሁም በመጽሐፍ ቅዱስ ታሪኩን እንደምታውቁት ዮናስ አራት ምዕራፍ ነው ያለው፣ አጭር ነው። እግዚአብሔር አምላክ በነነዌ የነበረውን ክፋታቸው፣ ተንኮላቸው፣ ኃጢአታቸው በእግዚአብሔር ፊት ታወቀ ይላል፣ ተገለጠ። እግዚአብሔር አዛኝ ነው። እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ስለሆነ ሰዎች ከመንገዱ ሲወጡ ወደ ስህተት ሲሄዱ እግዚአብሔር የሚመለሱበትን መንገድ ያዘጋጃል። ማንም እንዲሞት ማንም በኃጢአቱ እንዲጠፋ እግዚአብሔር አይፈልግም። እግዚአብሔር ስለሚወደን ስንሳሳት የሚመክሩ የሚገስጹ ያስነሳል፣ ይልካል። ስለዚህ እንዲሁ ነው። የነነዌ ሕዝብ በበደለ ጊዜ ጥፋታቸው ኃጢአታቸው በእግዚአብሔር ፊት በታወቀ ጊዜ ወዲያው እግዚአብሔር መቅሰፍትን አላከባቸው። ይልቁንም እንዲጸጸቱ ንስሐ እንዲገቡ ነቢዩ ዮናስን ተነሳና ወደ ነነዌ ሂድ፣ በዚያም ኃጢአታቸው በእግዚአብሔር ፊት ወጥቷልና ንስሐ እንዲገቡ ምከራቸው፣ ያለበለዚያ በሦስት ቀን ውስጥ ነነዌ ትገለባበጣለች አለው። በዚህ ጊዜ ነቢዩ እግዚአብሔር አዛኝና ሩሩ መሆኑን ስላወቀ የእግዚአብሔርን ትእዛዝ ለመፈጸም ለጊዜው ፈቃደኛ አልነበረም። ስለዚህ ዮናስ የወሰነ ውሳኔ ከእግዚአብሔር ፊት መሸሽን ነበረ። ወገኖቼ፣ ሰው ከእግዚአብሔር መሸሽ ይችላል? ሰው ከእግዚአብሔር መደበቅ ይችላል? የእግዚአብሔር ያልሆነ ቦታ አለ? የለም። እግዚአብሔር የማያየው እግዚአብሔር ያልፈጠረው ስፍራ አለ? የለም። ዮናስ ለስሙ የዋህ ነው፣ ርግብ ነው። ስለዚህ ከእግዚአብሔር ፊት ልሽሻል። በዚህ ምክንያት ተነስቶ ወደ ተርሴስ የምትሄድ መርከብ ላይ ተሳፍሮ ወደ ተርሴስ ጉዞውን ጀመረ ይላል። ነገር ግን እግዚአብሔር በመርከብ ውስጥ ነበረ። እግዚአብሔር በባህሩም ላይ ነበረ። እግዚአብሔር በነፋሳቱም ላይ ነበረ። ስለዚህ ዮናስ እንዳሰበው እንደተመኘው እንደፈለገው አልሆነለትም። ስለዚህ እግዚአብሔር የመርከቢቱን አቅጣጫ ወደ ነነዌ እንዲዞር ታላቅ ነፋስን አውሎ ነፋስን አስነሳ። በመርከቡ ላይ ታላቅ መጨነቅ ሆነ፣ ታላቅ ፍርሃት ሆነ። በመርከቢቱ ውስጥ የነበሩት ሁሉ እያንዳንዳቸው ወደ አምላካቸው ይጮሁ ጀመረ። ምናልባት መርከቢቱ ሸክም በዝቶባት ይሆናል ብለው በመርከቡ ውስጥ ከነበሩት ቁሳቁስ የተወሰነውን ወደ ባህር ጣሉ። ይሄም ቢሆን መርከቢቱ ግን ሰላም አላገኘችም። በዚህ ጊዜ የመርከቡ ዋናው አዛዥ ወደ መርከቢቱ ውስጠኛ ክፍል ሄደ ይላል።
ወደ ታችኛው ክፍል ወረደ ጊዜ ያ ከእግዚአብሔር ፊት የኮበለለው እግዚአብሔር እንዳያየው የተሸሸገውን ዮናስን በአንድ ጥግ ተኝቶ ለጥ ያለ እንቅልፍ ላይ ሆኖ አገኘው። ከላይ ሰዎች ይጨነቃሉ፣ ይጮሃሉ። ያ በደለኛው ያ ኮበላዩ ዮናስ ግን በመርከቢቱ ስር ተኝቶ ነበረ። በዚያም ጊዜ ነው ያ የመርከቡ ኃላፊ ዮናስን ቀሰቀሰና ስለምን ትተኛለህ? የእግዚአብሔርን ስም የአምላክህን ስም ጥራ እንዲያድነን አለው። የሆነውንም ነገር ሁሉ ዮናስ ተመለከተ። ዮናስ ይህ ችግር ከየትና እንዴት እንደመጣ ወዲያው ተረዳ። እግዚአብሔር እሱን እየተከተለው እንደሆነ አወቀ። ነገር ግን ለሰዎቹ ሊገልጥላቸው አልፈለገም። ለጊዜው የመርከቢቱ መናወጥ በጨመረ ቁጥር ጭንቀታቸው ሲበዛ፣ እንግዲህ ምናልባት ይህ ነገር በኃጢአት የመጣብን ይሆናል፣ እስኪ ከእኛ መካከል አምላካችንን ያስቀየመ የበደለ ሰው ይኖራልና ዕጣ እንጣጣል ተባባሉ። ሁሉም በመርከቢቱ የላይኛው ወለል ላይ ተሰበሰቡ፣ ዕጣም ተጣጣሉ። ዕጣውም በዮናስ ላይ ወደቀ ይላል። ዮናስ በዚህን ጊዜ ደነገጠ፣ አዘነ። ለመሆኑ ምንድን ነው የሰራኸው? በደልህ ምንድን ነው አሉት። እሱም የሆነው ሁሉ ነገራቸው። ከእግዚአብሔር ፊት እንደሚኮበልል ከእግዚአብሔርም እንደሚሸሽ እንደሚሸሸግ የላከውን መልእክት ለተቀደ እንደዚህ ያህል ላለማድረስ መሸሹን ነገራቸው። ታዲያ ምን እናድርግብህ አሉት። እንግዲህ በአንተ የመጣ መከራ ነውና ምን እናድርግ አሉት። እኔን አንስታችሁ ወደ ባህር ጣሉኝ አለ። ምክንያቱም በእኔ ነው የመጣባቸው አለ። እነሱም አሰቡ፣ ነገሩን አወጡ፣ አወረዱ። ሰውን ወደ ባህር መጣል መግደል ኃጢአት በደል መሆኑን ያውቃሉ። ነገር ግን የዮናስ ፈቃድ ነው፣ እነሱም ምርጫ አልነበራቸው። ስለዚህ የዮናስ ደም በእነሱ እንዳይሆን እግዚአብሔር በዮናስ ነፍስ እንዳይቀጣቸው ለእግዚአብሔር የሚቃጠል መስዋዕት አቅርበው ዮናስን ወደ ባህር ጨመሩት ይላል። በዚህም ጊዜ እግዚአብሔር ታላቅ አሳ አዘጋጅቶ ነበርና ዮናስን አፉን ከፍቶ ተቀበለው። ዮናስ በአሳ አንበሪ ሆድ ውስጥ ሶስት መዓልትና ሶስት ሌሊት እግዚአብሔርን እያመሰገነ እየጸለየ የታዘዘ የተላከ አሳ ነውና አልጎዳው። አያቸው። ዮናስ ኮበላይ ነበር። ዮናስ ሸሽቶ ነበር፣ አልታዘዝም ያለ ነበር። አሳው ግን ለእግዚአብሔር ታዘዘ። ዮናስን መብላት መቆረጠም ሲችል ፈጣሪውን ያውቃልና ታዘዘ። አድርስ ወደ ተባለበት ስፍራ ዮናስን በሆዱ ተሸክሞ ይዞት ይጓዝ ጀመረ። ወደ አንድ ባህር ዳር ሲደርሱ አሳ አንበሪው ዮናስን ተፋው። በዚህ ጊዜ ዮናስ ይህች ከተማ ማን ናት አለ ከሩቅ እየተመለከተ። ይህችማ ነነዌ ናት አሉት። በጣም ደነገጠ። ያን ጊዜ የእግዚአብሔር ድምፅ ወደ ዮናስ መጣ። ወደ ከተማ ገብተህ
ነነዌ በሶስት ቀን ትገለባበታለች ንስሐ ግቡ ስለ በደላችሁ አልቅሱ ብለህ አውጅ አለው። ከዚህ በኋላ ግን ዮናስ መሸሽን አልመረጠም። እግዚአብሔር የሌለበት ስፍራ እንደሌለ አውቋልና። እግዚአብሔር በአሳ አንበሪ ሆድ ውስጥ ነበር፣ እግዚአብሔር ከአሳው ጋር ነበር። ስለዚህ ነው ነቢዩ ዳዊት ወደ ላይም ወደ ታችም ቦታ ወደ ጥልቁም ወደ ባህሩ ቤት በዚያ ወደ ጨለማው ወደ ድብልቁ ቢሄድ ሁሉም ቦታ አንተ በዚያ አለ ይላል። እግዚአብሔር የማይገኝበትና የሌለበት ስፍራ የለምና። ከዚህ በኋላ ግን ዮናስ የአንድ ቀን መንገድ በእግሩ ከተጓዘ በኋላ ወደ ከተማይቱ ሲቃረብ ነነዌ በሶስት ቀን ትገለባበታለች እያለ መጮሮ ጀመረ፣ ድምፁን አሰማ። ያን ጊዜ ሕዝቡ ሁሉ ዮናስን ሰማ። ሕዝቡ ብቻ አይደለም፣ ንጉሱም ስለ ዮናስ ሰማ። በዚህም ጊዜ ንጉሱ በአስቸኳይ አዋጅ እንዲታወጅ አደረገ። የታደረ ሕዝብ ነው። የእግዚአብሔር ነቢያትን የሚያዳምጥ መሪ የታደለ ሕዝብ ነው። ዓለማችን እንዲህ አይነት መሪዎች ቢኖራት ኖሮ እንዴት ትባረክ ነበረ። የእግዚአብሔርን ሰዎች የሚፈሩ የእግዚአብሔርን ነገር በልቦናቸው ውስጥ የሚያሳድሩ ድንጉጥ የሆኑ መሪዎች በምድራችን ቢኖር ኖሮ ዛሬ የምናየውን መከራ አናይም ነበረ። የነነዌ ሕዝብ ግን የታደሉ ናቸው። ንጉሱ የነቢዩን አዋጅ በቤተ መንግሥት እንዲታወጅ አደረገ። ሰዎች ብቻ ሳይሆን እንስሶች ሁሉ ሳይቀሩ ለሶስት ቀናት ያህል ከበረታቸው ከጋጣቸው እንዳይወጡ፣ ሕፃናትም ቢሆኑ የእናታቸውን ጡት እንዳይጠቡ፣ ሁሉም ባለበት ወደ እግዚአብሔር እንዲጮህ አዘዘ። ራሱ ንጉሡ ከዙፋኑ ላይ ወረደ። በአመድ ላይ በትቢያ ላይ ማቅ ለብሶ ስለ ራሱና ስለ ሕዝቡ ስለ ነነዌ ሕዝብ ስለ ከተማይቱ ማልቀስና ማዘን ጀመረ ይላል። እግዚአብሔር አምላክ የሚጸጸቱ ንስሐ የሚገቡትን ይወዳልና እግዚአብሔር የነነዌን ሕዝብ ተመለከተ። ንስሐቸውን፣ ጸሎታቸውን፣ ጾማቸውን፣ ልመናቸውን እግዚአብሔር ተቀበለ። ከዚህ በኋላ ሊያመጣው የነበረውን መከራ እግዚአብሔር መለሰው። ከሰማይ ይወርዳል የተባለው እሳት፣ ምድር ትገለባበጣለች የተባለው ተመለሰ። ያን ጊዜ ዮናስን ግን ከፋው ይላል። ዮናስ በሆነው ነገር ሁሉ ደስተኛ አልሆነም። የሚያሳዝን ነው። አንዳንድ ጊዜ ሰዎች ራሳችን ምን ያህል እንደምንወድ ከሌላው ነገር ይሁን የራሳችን ክብር የምንፈልግ የራሳችን ዝና የምንፈልግ ነው። ዮናስ ፍላጎቱ ይኸው ነቢዩ የተናገረው ቃል ተፈጸመ እንዲባል ነበረ። ያንን የተናገረው ቃል እንዲፈጸም ነበር የነቢዩ ፍላጎት፣ አልሆነም። ነገር ግን ነቢዩ አሁን ተስፋ አልቆረጠም። ምናልባትም ከሰማይ እሳት ሲወርድ እሱንም አብሮ እንዳያጠፋው ወደ ምስራቅ ባለው ከፍተኛ ቦታ ተራራማ ቦታ ላይ ወጥቶ የቁልቁል የነነዌን ከተማ ጥፋቷን ይጠባበቅ ነበረ። ከአሁን አሁን እሳት ወርዶ ይበላቸዋል እያለ በዚያች ሳለ ፀሐይ በረታበት። ራሱ ገላጣ በራ ነውና አልቻለውም የፀሐዩን ትኩሳት። በዚያች ትንሽ ሰቀላ ሰርቶ በአንዲት ቅል ጥላ ካበጀ በኋላ እግዚአብሔር ያችን ጥል በፍጥነት እንድታድግና በሙሉ እንድትሸፍነው እሱን እንድታቀዘቅዘው ፀሐይ እንድትከላከልለት አደረገ። እግዚአብሔር ተንከባከበው። ዮናስን በዚህ ደስ አለ። ነገር ግን አሁንም ልቡ የነነዌን ከተማ ጥፋትን የሚጠብቀው ከዚህ በኋላ እግዚአብሔር በማግስቱ ትል አስነሳ። ያቺ ትል ሄዳ የዛን ቅል ዛፍ ስሩን በላች።
ወዲያውኑ ስሩ ሲያልቅ ደረቀ። የምስራቅ ነፋስ መጥቶ በተነበት በዮናስ ላይ ፀሐይ በረታ። ዮናስ ተማረረ፣ አዘነ፣ እግዚአብሔርን ያማረር ጀመረ። ለምን እንዲህ አደረክብኝ? ይችን ጥላዬን እንኳን ብሎ ተቆጣ። ያን ጊዜ እግዚአብሔር ተናገረውና ዮናስ ባልተከልካት ባልተንከባከብካት ውሃ ባላጠጣሃት የቅል ዛፍ ብትደርቅ ለምን ይሄን ያህል ትቆጫለህ? አልደከምክባት? አንተ ላልደከምክባት ላልተከልካት ለዚህች የቅል ዛፍ መድረግ እንዲህ የሚቆጭህ እንዲህ የሚያሳዝን ከሆነ እኔ እግዚአብሔር አምላክ በዚህች በነነዌ ከተማ ቀኝህና ግራቸውን ያለዩ ሕፃናት ከሀያ ሺህ በላይ ሕፃናት ያሉባት ክፉና ደጉን ገና ያለዩ ባሉባት ከተማ እንዴት ለዚህ ሕዝብ እኔ አላዝንም? ለፈጠርኩት ሕዝብ እንዴት እኔ አላዝንም አለው ይላል ዮናስ። የእግዚአብሔር ወገኖች እንግዲህ ከዚህ ቃል ውስጥ እኛ ዛሬ ኢትዮጵያውያን በተለይ ምን እንማራለን? ዛሬ መርከቧ ኢትዮጵያ በእኛ ኃጢአትና በደል ምክንያት እየተናወጠች ነው። ልትሰጥም ደርሳለች፣ ልትፈርስ ደርሳለች፣ ልትቆራረስ ደርሳለች። በውስጧ አመፀኞች ስለበዙ፣ ከእግዚአብሔር ፊት ኮብላዮች ስለበዙ ሀገራችን በማዕበል ውስጥ ነው ያለችው። ስለዚህ ዛሬ እኛ ምንድን ነው የምናደርገው? መርከቢቷን እንዲቀላት ማንን ነው ወደ ባህር የምንጥለው? በማን ላይ ነው የሀገራችንን መከራ ምክንያቱ እገሌ ነው ብለን የምንለዋለው? እነ እገሌ ናቸው እንዲህ ያደረጉን ብለን የምንፈርድባቸው ሰዎች አሉ ወይ? የሉንም። ሁላችንን ከተጠያቂነት አናበልጥ። ዛሬ ለዛች አማናዊት መርከባችን ኢትዮጵያ ፈተና የሁላችንም አስተዋጽኦ አለበት። ስለዚህ ዛሬ መፍትሄ የሚሆነው እነሱ ዕቃቸውንና ዮናስን ወደ ባህር እንደጣሉት እኛ ባህር የምንጥለው ነገር ሳይሆን እኛ ከልቦናችን ውስጥ አውጥተን የምንጥለው ክፋት፣ ተንኮል፣ ዘረኝነት፣ ጎጠኝነት ኢትዮጵያን እያመሳት ያለ ዘረኝነት ነው። አሁን ሰዓት አገራችን እየታመሰች ያለች በዚህ በሽታ ነው። ይህን ከልባችን ነቅለን እናወጣ፣ ወደ ባህር ልንጥለው የሚገባ ነው። ይሄ እስካልሆነ ድረስ ምድራችን ሰላም አታገኝም። ከመቶ ምናምን በላይ የፖለቲካ ፓርቲዎች በጎጥ የተደራጁባት አገር ያው ለራሱ ያው ለራሱ ያው ለራሱ እየሳባት፣ ታዲያ ለምን አትናወጥ? ታዲያ ለምን ፈተናዋ አይበዛ? ስለዚህ ዛሬ እኛ በኢትዮጵያዊነታችን ልናምን ይገባል። በክርስትና እኛ ኦርቶዶክሳውያን፣ እኛ ኢትዮጵያውያን ከየትኛውም ወገን ብንወለድ ሀገራችን ኢትዮጵያን ልናስቀድም ይገባል እንጂ ጎጣችንን ልናስቀድም አይገባም። ቋንቋ መግባቢያ ነው፣ ክብር ነው፣ ወግ ነው፣ ጸጋ ነው። ነገር ግን ቋንቋ መለያያ ሊሆን አይገባም። ዛሬ ሀገሪቱን ብቻ ሳይሆን ቤተ ክርስቲያኒቱን የተነሳው ማዕበል በቋንቋ ለመክፈል እንግዲህ እንግዳ አይደላችሁ። አዲስ አበባ ላይ እየሰማ ነው፣ ሰተት ብሎ በአይሮፕላን ተጭኖ ከተማችን መጥቶልናል። ቤተ ክርስቲያናትን በቋንቋ ለመክፈል ምክንያቱም ሰይጣን ይህን ለምን አደረገ ብንል ሀገራችን ኢትዮጵያ እንዳልኳችሁ ሁሉ በብሔር ተደራጅቶባታል። በብሔር የተደራጀ ኃይል የሌለባት
ሰሜኑ ምስራቁ ምዕራቡ ደቡቡ በአንድነት ሆኖ እግዚአብሔርን የሚያመሰግንባት ሁሉም በአንድነት የሚገናኝባት መርከባችን ቤተ ክርስቲያን ናት። እዚህ ውስጥ የሁሉም ብሔር ብሔረሰቦች አላቸው። ነገር ግን ሁላቸውም ኢትዮጵያውያን ናቸው። ይሄንን ህብረት ይሄንን አንድነት ለመናድ ለማፍረስ ነው። በቋንቋ አልተሰበከልህም፣ በቋንቋ አልተቀደሰልህም የሚል አዲስ በሽታ ህመም እኮ ነው። ይሄ መታመም ነው። ይሄ እግዚአብሔር የማይወደው ነገር ነው። ቤተ ክርስቲያንማ የራሷ ቋንቋ አላት አይደለም? እግዚአብሔርን የምታመሰግንበት ግዕዝ እኮ የአማራው፣ የኦሮሞ፣ የትግራዩ፣ የቤንሻንጉሉ፣ የጉራጌው፣ የወላይታው አይደለም። የሁላችንም ኦርቶዶክሳውያን ክርስቲያኖች የሁላችንም የጋራ ቋንቋ ነው። ቤተ ክርስቲያን እግዚአብሔርን የምታመሰግንበት ይሄ ቋንቋ ነው። ነገር ግን ይሄንን ቋንቋ ጠልተው እኛ ታቦታችንን መድኃኔዓለም አንለውም ሲሉ በጆሯችን ሰማ። ታዲያ ከዚህ በላይ ምን ክፉ ቀን ይመጣል? እንዲህ ያሉ ኃጢአተኞች የተኙባት መርከብ እነሱ አንቀላፍቷል። ድሃ ግን በእነሱ ምክንያት ያልቃል። በእነሱ ምክንያት ብዙ ደም በምድሪቱ ላይ ይፈሳል። ስለዚህ የእግዚአብሔር ወገኖች ልናስተውል ይገባናል። ዛሬም ሰላማችን የሚመለሰው የመርከቢቱ ጸጥታ የተመለሰው ኃጢአተኛው ሲወገድ እንደሆነ ሁሉ ዛሬም የኢትዮጵያ አንድነት የሚመለሰው እኛ ንስሐ ስንገባ ብቻ ነው። እኛ ወደ እግዚአብሔር ከልባችን ስንጮ፣ ስናለቅስ፣ ስናዝንና ስንጾም ብቻ ነው እንጂ ይህ የምንመለከተው መከራ በእጅጉ የሚያሳዝን ነው። ስለዚህ እንዲህ አይነቱን ክፉ ሀሳብ ምዕመናን ልትቃወሙት ይገባል። የሰይጣን ስራ ነው፣ ክፉ ሀሳብ ነው። እግዚአብሔር መለያየትን አይወድም። እግዚአብሔር ህብረት ነው እሱ። እግዚአብሔር ፍቅር ነው። እግዚአብሔር አንድነት ነው። እግዚአብሔር መለያየታችንን አይወድም። ስለዚህ እኛ ቤተ ክርስቲያኒቱ በቻለችው አቅሟ በፈቀደው መጠን በልዩ ልዩ ቋንቋ በሀገራችን ይሰበካል፣ ትምህርት ይሰጣል። ነገር ግን ደግሞ ሁሉም ማለት እስከሚቻል ድረስ አብዛኛውን የኢትዮጵያ ሕዝብ ደግሞ የአማርኛ ቋንቋ የሚሰማ ነው። የሀገሪቱ ብሔራዊ ቋንቋ ሆኖ እንደመኖሩ መጠን፣ የስራ ቋንቋ እንደመሆኑ መጠን ይሰማል። ዛሬ አማርኛውን የተጸየፉት ሰዎች፣ ግዕዙን የተጸየፉት ሰዎች ጥላቻን የሚዘሩትና የሚሳደቡት ግን በአማርኛው ቋንቋ ነው። አንሰማውም ባሉት ቋንቋ ህዝብ ይቀሰቅሱበታል፣ ለክፉ ነገር ያነሳሱበታል። እንዴት አይነት መረገም ነው! በእውነቱ እንዴት ያለ ትልቅ እንደው በሽታ ኮን ወገኖች፣ ከዚህ ተሻገሩ፣ ከእንዲህ አይነት በሽታ ሁሉም ወገናችሁ ነው። አጥንት አትቁጠሩ። አዎ የማን ዘር አትባባሉ። ሁላችንም የክርስቶስ ወገኖች ነን። በጥምቀት እኮ የእግዚአብሔር ልጅ ተብለናል። ይሄ እኮ የተወለድነው ልጅነት ከወላጆቻችን ያገኘነው እኮ እንደሚጠፋ በሞት እንደሚለወጥ አፈር እንደምንሆን እናውቃለን። የማይለወጥ ልጅነት የእግዚአብሔር ልጆች ሆነናል። የእግዚአብሔር ልጆች ከሆን ለምን እርስ በርሳችን እንዲህ አይነት ክፉ ነገር እናደርጋለን? ስለዚህ የኢትዮጵያ ቤተ ክርስቲያን አንዲት ናት። በኦሮሚያም፣ በትግራይም፣ በአማራውም፣ በሌላውም ክልል ብትኖር አንዲት የኢትዮጵያ ቤተ ክርስቲያን ናት። የኢትዮጵያ ቤተ ክርስቲያን ዓለም አቀፋዊት ናት እንጂ መንደር አይደላቸው። አሁን ሰዎቹ የመንደር ሃይማኖት ሊያደርጉት ነው የሚፈልጉት። ፍላጎታቸው ስለ ሃይማኖቱ አይደለም። ሃይማኖትም አላቸው ለማለት አንችልም። እውቀቱም የላቸው፣ ትምህርቱም የላቸው፣ ብቃቱም የላቸው። ራሳቸውን ያጋለጡበት ልዩቱ አይታችሁት ይሆናል። እንዴት አድርገው ቃለ እግዚአብሔሩን እንደቀለዱበት እንዳሾፉበት። ስለዚህ እነዚህ ሰዎች እነማን እንደሆኑ እንግዲህ በዚህ ማወቅ ይቻላል። ተልእኳቸው አንድና አንድ ፖለቲካ ነው።
ሀገርን የማፍረስ ሀገርን የመናድ ክፉዎች ሰዎች የሚሰሩትን ስራ እነሱ ደግሞ እንዳቅማቸው ያገዙ መስሏቸው በሀገሪቱ ላይ ያለውን የነደደውን እሳት የበለጠ ለማቀጣጠል የሚያደርጉት እንጂ ይቺ ቤተ ክርስቲያን 2000 ዘመን በግዕዝ ቋንቋ ተቀድሶ ተሰብኮ ምን ሆነ ነገር አለ? ምን ምዕመናን የጎደለባቸው ነገር አለ? ስለዚህ ይሄ ጥላቻ ምን ያህል እንደሄደ ግዕዙን አማርኛውን ጥላቻ ይሄ ለራሴ ብቻ የሚልኩ በሽታ የኔ ቋንቋ የተወለድኩበት ቋንቋ ማለት እኮ ጣዖት ማምለክ ማለት እኮ ሰው በተወለደበት ቋንቋ የሚመካና የኔ ብቻ ብሎ የሚያስብ ከሆነ ጣዖትን ማምለክ ማለት ነው። ቋንቋ መግባቢያ ነው። አንድ ሰው ከዚያ ወገን ሳይወለድ ያን ቋንቋ በትምህርት ያገኛል። እኛ እንግሊዘኛ አፍ የፈታንበት ቋንቋ አይደለም፣ ብዙ የተወለዱ ልጆች ናቸው። ነገር ግን ሰው በትምህርት ያገኘዋል። ሌላውን ቋንቋ በትምህርት ይገኛል እንጂ ህዝብን በእንዲህ አይነት መንገድ ማመስና ማሰቃየት በእውነቱ እግዚአብሔር የንስሐ ልቦና ይስጣቸው። እግዚአብሔር የንስሐ ልቦና ይስጥ። እናንተ ግን በሃይማኖታችሁ ጽኑ። እኛ ከእግዚአብሔር ፊት ልንኮበልል አንችልም። እነዚህ ኮብላዮች እግዚአብሔር የማያያቸው መስሏቸው እግዚአብሔር እያየ ነው፣ እያጋለጠ ነው፣ እያዋረደ ነው። እግዚአብሔር እየገሰጠ ነው። የሚሰማ ነው የጠፋው። ስለዚህ እኛ እግዚአብሔር እንዲታረቀን ይህችን ጾማችንን በፍቅር ሆነን በንስሐ ህይወት ሆነን ልንጾመው ይገባል። ዛሬ ስለ ነነዌ አይደለም የምንጾመው፣ ስለ ነነዌ ከተማ አይደለም የምንጾመው፣ ታሪኩን ነው የምናስበው። ነገር ግን እኛም እሳት ነዶብናልና የዘረኝነት እሳት ነዶብናልና በሀገራችን አጥብቀን ልንጸልይ ያስፈልጋል። ይሄ እንዲወገድ ትንሹም ትልቁ በጸሎትና በጾም መጠመድ ያስፈልጋል። እግዚአብሔር ከሀገራችን ከምድራችን ላይ እንዲህ አይነቱን ክፉውን ነገር እንዲያርቅልን እግዚአብሔር ወሮች በእውነት በምንሰማው በምናየው ነገር ሁሉ እየደማል። ስለዚህ ሁሉ ካህናቱ ምዕመናን ሁሉ ከዚህ ከእውነት ጋር ከቤተ ክርስቲያናችሁ ጋር ከአንድነት ጋር ልትቆሙ ይገባችኋል። ይሄ ዘመን እያንዳንዱ የሚፈተንበት ነው። በዚች ቤተ ክርስቲያን ውስጥ ያሉ የቤተ ክርስቲያን አገልጋዮች ልጆቿ፣ በቤተ ክርስቲያን ያላችሁ ምዕመናን የምትፈተኑበት ዘመን ከምን ጊዜው ይልቅ አሁን ነው፣ አሁን ነው። ምክንያቱም መመስከር ያስፈልጋል። ይሄንን ሰይጣን የዘራውን ነገር ማውገዝ መገሰጥ የግድ እኮ ከኛ ከኔ ብቻ አይጠበቅም። እያንዳንዱ ካህን እያንዳንዱ ምዕመን ባገኘው አጋጣሚ ሁሉ ይሄን አንድነት መናገር አለበት። ይሄ ሰይጣን የዘራው የኛ አለመሆኑ የክፉ ሰዎች ሐሳብ፣ የፖለቲከኞች ሐሳብ፣ ያውም የከሰረ ፖለቲካ ሐሳብ እንጂ ይሄ የተዋህዶ ልጆች ሐሳብ አይደለም። እኛ እግዚአብሔርን የምናገለግልበት የራሳችን አንደበት ቋንቋ ያለን ስለሆን ይህንን እውነት መስክሩ ወገኖች፣ አለበለዚያ ጥሩ አይመጣም። ቤተ ክርስቲያንን እንዳንከፍላት ያሳለፍነው መከራ በቻነሰ ለ27 ዓመት ይህች የተዋህዶ ቤተ ክርስቲያን በአስተዳደሯ በእምነቷ ባትከፈልም በአስተዳደር ተከፍላ ብዙ መከራዎች አይተናል፣ ብዙ ፈተናዎች አይተናል፣ ብዙ ቀኖናዎቻችን ሲፋለሱ ኖሯል። እግዚአብሔር ደግሞ ይህንን ጩኸትና ልመና ሰምቶ ተቀብሎ እግዚአብሔር ይኸው አንድነቱን መልሰ አሁን ደግሞ ሰይጣን መልኩንና ጠባዩን ቀይሮ ደግሞ ተመልከቱ የመጣበት ነዋል በቋንቋ። ስለዚህ የኔ ቋንቋ ብቻ የሚናገሩ ሰዎች የሚጸልዩበት ቤት ያስፈልገኛል። ይህ መረገም ነው። ህብረትን አንድነትን መጥላት፣ ለትውልዱ አለማዘን፣ ለተወለዱት ልጆች አለማዘን። ይህን እኮ ለዮናስ ያለው እኔ 20,000 ፊት ቀኝ እናገራቸውን ያለኝ ህፃናት ያሉባት አሉ። እስኪ ስንት ልጆች ናቸው ከሁለት ከሶስት ብሔር የሚወለዱ ጎሳ የሚወለዱ አባቱ ከሰሜን እናቱ ከደቡብ አባቱ ከ
ከምስራቅ እናቱ ከመራ አይደለም። እኛ ኢትዮጵያውያን ማናዊት መርከባችን ኢትዮጵያ ፈተና የሁላችንም አስተዋጽኦ አለበት። ስለዚህ ዛሬ መፍትሄ የሚሆነው እንደሱ ቃቸውንና ዮናስን ወደ ባህር እንደጣሉት እኛ ባህር የምንጥለው ነገር ሳይሆን እኛ ከልቦናችን ውስጥ አውጥተን የምንጥለው ክፋት፣ ተንኮል፣ ዘረኝነት፣ ጎጠኝነት አለ። ኢትዮጵያን እያመሳት ያለ ዘረኝነት ነው። ባሁን ሀገራችን እየታመሰች ያለች በዚህ በሽታ ነው። ይህን ከልባችን ነቅለን እናወጣ። ወደ ባህር ልንጥለው የሚገባ ነው። ይሄ እስካልሆነ ድረስ ምድራችን ሰላም አታገኝም። ከመቶ ምናምን በላይ የፖለቲካ ፓርቲዎች በጎጥ የተደራጁባት ሀገር ያው ለራሱ እየሳባል። ታዲያ ለምን አትናወጥ? ታዲያ ለምን ፈተናው አይበዛ? ስለዚህ ዛሬ እኛ በኢትዮጵያዊነታችን ልናምን ይገባል። በክርስትና እኛ ኦርቶዶክሳውያን ነን። እኛ ኢትዮጵያውያን ከየትኛውም ወገን ብንወለድ ሀገራችን ኢትዮጵያን ልናስቀድም ይገባል እንጂ ጎጣችንን ልናስቀድም አይገባል። ቋንቋ መግባቢያ ነው፣ ክብር ነው፣ ወግ ነው፣ ጸጋ ነው። ነገር ግን ቋንቋ መለያያ ሊሆን አይገባል። ዛሬ ሀገሪቱን ብቻ ሳይሆን ቤተ ክርስቲያኒቱን የተነሳው ማዕበል በቋንቋ ለመክፈል እንግዲህ እንግዳ አይደላችሁ። አዲስ አበባ ላይ እየሰማነው ሰተት ብሎ በአይሮፕላን ተጭኖ ከተማችን መጥቶልናል። ቤተ ክርስቲያናት በቋንቋ ለመክፈል ምክንያቱም ሰይጣን ይህን ለምን አደረገ ብንል ሀገራችን ኢትዮጵያ እንዳልኳችሁ ሁሉ በብሔር ተደራጅቶባታል። በብሔር የተደራጀ ኃይል የሌለባት ሰሜኑ፣ ምስራቁ፣ ምዕራቡ፣ ደቡቡ በአንድነት ሆኖ እግዚአብሔርን የሚያመሰግንባት ሁሉም በአንድነት የሚገናኝባት መርከባችን ቤተ ክርስቲያን ናት። እዚህ ውስጥ የሁሉም ብሔር ብሔረሰቦች አላቸው። ነገር ግን ሁላቸውም ኢትዮጵያውያን ናቸው። ይሄንን ህብረት፣ ይሄንን አንድነት ለመናድ ለማፍረስ ነው። በቋንቋ አልተሰበከልህም፣ በቋንቋ አልተቀደሰልህም የሚል አዲስ በሽታ ህመም እኮ ነው። ይሄ መታመም ነው። ይሄ እግዚአብሔር የማይወደው ነገር ነው። ቤተ ክርስቲያንማ የራሷ ቋንቋ አላት አይደለም? እግዚአብሔርን የምታመሰግንበት ግዕዝ እኮ የአማራው፣ የኦሮሞ፣ የትግራዩ፣ የቤንሻንጉሉ፣ የጉራጌው፣ የወላይታው አይደለም። የሁላችንም ኦርቶዶክሳውያን ክርስቲያኖች የሁላችንም የጋራ ቋንቋ ቤተ ክርስቲያን እግዚአብሔርን የምታመሰግንበት ይሄ ቋንቋ። ነገር ግን ይሄንን ቋንቋ ጠልተው እኛ ታቦታችንን መድኃኔዓለም አንለውም ሲሉ በጆሯችን ሰማ። ታዲያ ከዚህ በላይ ምን ክፉ ቀን ይመጣል? እንዲህ ያሉ ኃጢአተኞች የተኙባት መርከብ እነሱ አንቀላፍቷል። ድሃ ግን በእነሱ ምክንያት ያልቃል። በእነሱ ምክንያት ብዙ ደም በምድሪቱ ላይ ይፈሳል። ስለዚህ የእግዚአብሔር ወገኖች ልናስተውል ይገባናል። ዛሬም ሰላማችን የሚመለሰው የመርከቢቱ ጸጥታ የተመለሰው ኃጢአተኛው ሲወገድ እንደሆነ ሁሉ ዛሬም የኢትዮጵያ አንድነት የሚመለሰው እኛ ንስሐ ስንገባ ብቻ ነው። እኛ ወደ እግዚአብሔር ከልባችን ስንጮ፣ ስናለቅስ፣ ስናዝንና ስንጾም ብቻ ነው እንጂ ይህ የምንመለከተው መከራ በእጅጉ የሚያሳዝን ነው። ስለዚህ እንዲህ አይነቱን ክፉ ሀሳብ ምዕመናን ልትቃወሙት ይገባል። የሰይጣን ሥራ ነው፣ ክፉ ሀሳብ ነው። እግዚአብሔር መለያየትን አይወድም።
እግዚአብሔር ህብረት ነው እሱ። እግዚአብሔር ፍቅር ነው። እግዚአብሔር አንድነት ነው። እግዚአብሔር መለያየታችንን አይወድም። ስለዚህ እኛ ቤተክርስቲያኒቱ በቻለችው አቅሟ በፈቀደው መጠን በልዩ ልዩ ቋንቋ በሀገራችን ይሰበካል፣ ትምህርት ይሰጣል። ነገር ግን ደግሞ ሁሉም ማለት እስከሚቻል ድረስ አብዛኛውን የኢትዮጵያ ሕዝብ ደግሞ የአማርኛ ቋንቋ የሚሰማ ነው። የሀገሪቱ ብሔራዊ ቋንቋ ሆኖ እንደመኖሩ መጠን የስራ ቋንቋ እንደመሆኑ መጠን ይሰማል። ዛሬ አማርኛውን የተጸየፉት ሰዎች፣ ግዕዙን የተጸየፉት ሰዎች ጥላቻን የሚዘሩትና የሚሳደቡት ግን በአማርኛው ቋንቋ ነው። አንሰማውም ባሉት ቋንቋ ህዝብ ይቀሰቅሱበታል፣ ለክፉ ነገር ያነሳሱበታል። እንዴት አይነት መረገም ነው! በእውነቱ እንዴት ያለ ትልቅ እንደው በሽታ ነው ወገኖች። ከዚህ ተሻገሩ፣ ከእንዲህ አይነት በሽታው ሁሉም ወገናችሁ ነው። አጥንት አትምጠሩ። አዎ የማነዘር አትባባሉ። ሁላችንም የክርስቶስ ወገኖች ነን። በጥምቀት እኮ የእግዚአብሔር ልጅ ተብለናል። ይሄ እኮ የተወለድነው ልጅነት ከወላጆቻችን ያገኘነው እኮ እንደሚጠፋ በሞት እንደሚለወጥ አፈር እንደምንሆን እናውቃለን። የማይለወጠው ልጅነት የእግዚአብሔር ልጆች ሆነናል። የእግዚአብሔር ልጆች ከሆን ለምን እርስ በርሳችን እንዲህ አይነት ክፉ ነገር እናደርጋለን? ስለዚህ የኢትዮጵያ ቤተ ክርስቲያን አንዲት ናት። በኦሮሚያም፣ በትግራይም፣ በአማራውም፣ በሌላውም ክልል ብትኖር አንዲት የኢትዮጵያ ቤተ ክርስቲያን ናት። የኢትዮጵያ ቤተ ክርስቲያን ዓለም አቀፋዊት ናት እንጂ መንደር አይደላችም። አሁን ሰዎቹ የመንደር ሃይማኖት ሊያደርጉት ነው የሚፈልጉት። ፍላጎታቸው ስለ ሃይማኖቱ አይደለም። ሃይማኖትም አላቸው ለማለት አንችልም። እውቀቱም የላቸው፣ ትምህርቱም የላቸው፣ ብቃቱም የላቸው። ራሳቸውን ያጋለጡበት ልዩቱ አይታችሁት ይሆናል። እንዴት አድርገው ቃለ እግዚአብሔሩን እንደቀለዱበት እንዳሾፉበት። ስለዚህ እነዚህ ሰዎች እነማን እንደሆኑ እንግዲህ በዚህ ማወቅ ይቻላል። ተልእኳቸው አንድና አንድ ፖለቲካ ነው። ሀገርን የማፍረስ ሀገርን የመናድ ክፉዎች ሰዎች የሚሰሩትን ስራ እነሱን ደግሞ እንዳቅማቸው ያገዙ መስሏቸው በሀገሪቱ ላይ ያለውን የነደደውን እሳት የበለጠ ለማቀጣጠል የሚያደርጉት እንጂ ይቺ ቤተ ክርስቲያን 2000 ዘመን በግዕዝ ቋንቋ ተቀድሶ ተሰብኮ ምን ሆነ ነገር አለ? ምን ምዕመናን የጎደለባቸው ነገር አለ? ስለዚህ ይሄ ጥላቻ ምን ያህል እንደሄደ ግዕዙን አማርኛውን ጥላቻ፣ ይሄ ለራሴ ብቻ የሚልኩ በሽታ የኔ ቋንቋ የተወለድኩበት ቋንቋ ማለት እኮ ይሄ ጣዖት ማምለክ ማለት እኮ ሰው በተወለደበት ቋንቋ የሚመካና የኔ ብቻ ብሎ የሚያስብ ከሆነ ጣዖትን ማምለክ ማለት ነው። ቋንቋ መግባቢያ ነው። አንድ ሰው ከዚያ ወገን ሳይወለድ ያን ቋንቋ በትምህርት ያገኛል። እኛ እንግሊዘኛ አፍ የፈታንበት ቋንቋ አይደለም፣ እዚህ የተወለዱ ልጆች ናቸው። ነገር ግን ሰው በትምህርት ያገኘዋል። ሌላውን ቋንቋ በትምህርት ይገኛል እንጂ ህዝብን በእንዲህ አይነት መንገድ ማመስና ማሰቃየት በእውነቱ እግዚአብሔር የንስሐ ልቦና ይስጣቸው። እግዚአብሔር የንስሐ ልቦና ይስጥ። እናንተ ግን በሃይማኖታችሁ ጽኑ። እኛ ከእግዚአብሔር ፊት ልንኮበልል አንችልም። እነዚህ ኮብላዮች እግዚአብሔር የማያያቸው መስሏቸው እግዚአብሔር እያየ ነው፣ እያጋለጠ ነው፣ እያዋረደ ነው። እግዚአብሔር እየገሰጠ ነው። የሚሰማ ነው የጠፋው። ስለዚህ እኛ እግዚአብሔር እንዲታረቀን ይህችን ጾማችንን በፍቅር ሆነን በንስሐ ህይወት ሆነን ልንጾመው ይገባል። ዛሬ ስለ ነነዌ አይደለም የምንጾመው፣ ስለ ነነዌ ከተማ ለማወቅ የምንጾመው ታሪኩን ነው የምናስበው። ነገር ግን እኛም እሳት ነዶብናልና የዘረኝነት እሳት ነዶብናልና በሀገራችን አጥብቀን ልንጸልይ ያስፈልጋል። ይሄ እንዲወገድ ትንሹም ትልቁ በጸሎትና በጾም መጠመድ ያስፈልጋል። እግዚአብሔር ከሀገራችን ከምድራችን ላይ እንዲህ አይነቱን ክፉውን ነገር እንዲያርቅልን የእግዚአብሔር ወገኖች
በእውነት በምንሰማው በምናየው ነገር ሁሉ እየደማ ስለዚህ ሁሉ ካህናቱ ምእመናን ሁሉ ከዚህ ከእውነት ጋር ከቤተ ክርስቲያናችሁ ጋር ከአንድነት ጋር ልትቆሙ ይገባችኋል። ይሄ ዘመን እያንዳንዱ የሚፈተንበት ነው። በዚች ቤተ ክርስቲያን ውስጥ ያሉ የቤተ ክርስቲያን አገልጋዮች ልጆቿ በቤተ ክርስቲያን ያላችሁ ምእመናን የምትፈተኑበት ዘመን ከምን ጊዜው ይልቅ አሁን ነው። አሁን ምክንያቱም መመስከር ያስፈልጋል። ይሄንን ሰይጣን የዘራውን ነገር ማውገዝ መገሰጽ የግድ እኮ ከኛ ከኔ ብቻ አይጠበቅም። እያንዳንዱ ካህን እያንዳንዱ ምእመን ባገኘው አጋጣሚ ሁሉ ይሄን አንድነት መናገር አለበት። ይሄ ሰይጣን የዘራው የኛ አለመሆኑ የክፉ ሰዎች ሀሳብ የፖለቲከኞች ሀሳብ ያው የከሰረ ፖለቲካ ሀሳብ እንጂ ይሄ የተዋህዶ ልጆች ሀሳብ አይደለም። እኛ እግዚአብሔርን የምናገለግልበት የራሳችን አንደበት ቋንቋ ያለ ስለሆን ይህንን እውነት መስክሩ ወገኖች፣ አለበለዚያ ጥሩ አይመጣም። ቤተ ክርስቲያንን እንዳንከፍላት ያሳለፍነው መከራ በቻነሰ ለ27 ዓመት ይህች የተዋህዶ ቤተ ክርስቲያን በአስተዳደሯ በእምነቷ ባትከፈልም በአስተዳደር ተከፍላ ብዙ መከራዎች አይተናል፣ ብዙ ፈተናዎች አይተናል፣ ብዙ ቀኖናዎቻችን ሲፋለሱ ኖረዋል። እግዚአብሔር ደግሞ ይህንን ጩኸትና ልመና ሰምቶ ተቀብሎ እግዚአብሔር ይኸው አንድነቱን መልሰ አሁን ደግሞ ሰይጣን መልኩንና ጠባዩን ቀይሮ ደግሞ ተመልከቶ የመጣበት ነዋል በቋንቋዬ። ስለዚህ የኔን ቋንቋ ብቻ የሚናገሩ ሰዎች የሚጸልዩበት ቤት ያስፈልገኛል። ይህ መረገም ነው። ህብረትን አንድነትን መጥላት፣ ለትውልዱ አለማዘን፣ ለተወለዱት ልጆች አለማዘን። ይህን ነው እኮ ለዮናስ ያለው እኔ 20,000 ፊት ቀኝ እናገራቸውን ያለኝ ህፃናት ያሉባትም አሉ። እስኪ ስንት ልጆች ናቸው? ከሁለት ከሶስት ብሔር የሚወለዱ ጎሳ የሚወለዱ አባቱ ከሰሜን እናቱ ከደቡብ አባቱ ከምስራቅ እናቱ ከምዕራብ አይደለም። እኛ ኢትዮጵያውያን መቼስ በዚህ ሀገር ያሉት እንኳ እንግዲህ አፋቸው ሊፈትም በእንግሊዘኛው ነው፣ ዜግነታቸውም አሜሪካዊ ነው። ምናልባት ያንን እዛ ያሉትን ያህል አይጠብዳቸው። ኢትዮጵያ ውስጥ ያሉት የት ይሄዱ? ከእናታቸው ወገን እስከ አባታቸው ወገን። ይሄ በሽታ ሀገራችንን እያናወጣት ነው። ስለዚህ እግዚአብሔር እንዲታረቀን አሁንም እንደ ነነዌ ህዝብ እንድንጾም እንድንጸልይ አደራ ለማለት ነው። የምታውቁት ታሪክ ነው፣ አዲስ ነገር አለምናገረው። ነገር ግን ከዚህ በዘመኑ ከመጣው ክፉ የጎጠኝነት በሽታ ሁላችንም ራሳችንን እንፈትሽ። ሁሉም ሰው ከራሱ ጋር ይነጋገር። እንዳንነደፍ በዚህ በሽታ ወረርሽኝ። አሁን ዓለምን ያስጨነቀ ወረርሽኝ ያለ ገባ። ሰው ሁሉ አፉን አፍኖ ነው የሚሄደው። ስለ አስጨናቂ ወረርሽኝ ይህም በእኛ በኢትዮጵያውያን ላይ የጎጠኝነት በሽታ አስጊ ወረርሽኝ ነው። ይጨርሰናል። እየሞት እኮ ነው ወገን አይደለም ያኔ ሀገር ልጅ አለም የተባርኩ ተጋድሞ እየታረዱ ሰው በሰውነቱ የማይከበርበት ሁኔታ እየመጣ ነው። ካ ወዴት ነው የምንሄደው? ይሄኛውን እኛን የሚያሰጋን ይሄ ወረርሽኝ ነው፣ የጎጠኝነት ወረርሽኝ ነው። የቻይና እንኳን ብዙም የሚጎዳ አይመስለን። በቀደም አንዱ ሲቀልድ ሰማለሁ በቴሌቪዥን። ይሄ ማነው ስሙ ኮሮና ነው ኮሮና ነው ስሙ ኮሮና ይጠብቃል ላ ኮሮና ይህ ኮሮና ኢትዮጵያ ገብቷል ይለዋል። አለ አይ እኛን እንኳ ብዙ አይጎዳንም አለ። ለምን አለ? የመጣው ከቻይና ስለሆነ ፎርጅድ ነው እኛ ጋር የገባዋል። ኦሪጂናል ያለው ለአሜሪካና ወደ ሌሎቹ አውሮፓ ነው፣ እኛ ጋር ያለው ፎርጅድ ነው። ቻይና መቼ ትክክልና መቼ ኦሪጂናል ይሆን አለ። መቼም አበሻ ጎበዝ ነው፣ ራሱን የሚያዝናናበት መንገድ ይፈጥራል። መቼም ከመጨነቅ ምን ይመጣል?
ስለዚህ እኛ አሁን ከማረ የመጣ በሽታ ሳይሆን እኛ ሰጋን እኛ ወዛው ቤታችን ውስጥ የፈጠረው በሽታ ለኛ ሰጋን ዘረኝነት ነው እኛ ሰጋን ይሄ እሳት ነው መብረጃ የሌለው ወደ ትውልድ የሚተላለፍ አባቱ ሲገደል ወንድሙ ሲገደል ያየ ልጅ እንዴት ሆኖ ነው ለጣት የሚያደርገው ባውራ ጎዳና ላይ ጎዳና ተዳዳሪ ሆኖ የተወለደ ልጅ እየራበው እየጠማው ያደገ ልጅ ሁልጊዜ ጥረብ ድብድብ እያየ ያደገ ልጅ ከፍ ሲል ጎረምሳ ሲሆን ማን ይተርፋል ማለት ነው። ስለዚህ እኛ የሚያሰጋን እኛው እዛው የፈጠርነው ችግር ነው። ፖለቲከኞች ምሁራንን የሚሉ አገር በጥባጮች ጸሐፊነን የሚሉ የተዛባ ታሪክ ጸሐፊዎች ያስተላለፉት መርዝ ነው። አሁን ህዝቡ እየተቀጣ ያለው ያደርጉትም አያደርጉትም የዛሬ 100 ዓመት በነበሩት መሪዎቻችን የሀገር መሪዎች ጉዳይ ሆኖ አሁን ያለው ትውልድ ዋጋ እየከፈለ ያለው አይደለም። በሌለ ታሪክ ቢደረግም እንኳን በመሰረቱ የኢትዮጵያ አብዛኛው ታሪክ የጦርነት ታሪክ ነው። በዘመነ መሳፍንት መጋደል ነው፣ መተራረድ ነው፣ መጨራረስ ነው። ዛሬ ሰዎች ያንን ታሪክ ቀባብተው አወፍረው አዳብረው እንደገና ይሄ ትውልድ ግን የአያቶቹን አበሳ እንዲከፍል እየተደረገ ነው ያለው። ስለዚህ ደግሞ አሁን የሚያድጉት የሚወለዱት ደግሞ እንዴት ነው የሚሆነው? ስለዚህ ይህች ሀገራችን ወዴት ነው የምትሄዳለች? ስለዚህ ቆም ብለን እናስብ። ስለምን ትተኛለህ ተባለ? የምንተኛበት ጊዜ አይደለም። ይሄ እኔን አይመለከተኝም፣ ይሄ የኔ አጀንዳ አይደለም የምንልበት ጊዜ አይደለም። በየቤታችሁ ውስጥ ስንት መሳቀቅ አለ። በደህናው ቀን በሰላሙ ጊዜ የተጋቡ ከሰሜንና ከደቡብ የተጋቡ ባልና ሚስት ካሉ ቴሌቪዥን ሳያውቁ እኩል ማውራት ተቸግረዋል። አልተቸገራችሁም? ድንገት እንደው ስናገር ሚስቴ ሊከፋት ይሆን? የሰበካ ይጠ አቦታ ይመጣል፣ አገዝታ ይመጣል፣ ዘመዷ ከገጠር ይመጣሉ። በየቤቱ ጭንቀት ሆነ። ምክንያቱም በጣም አደገኛ ቁስል ሆነ። የማይነካ ቁስል ለሚስትነኩት የሚያም እንዲህ አይነት በሰው ሁሉ በሰው ደም ውስጥ ገብቶ በገዛ ቤታችሁ መረጋጋት የላችሁ። ሁለት ሶስት ሆናችሁ ስትጫወቱ አንድ ሰው ከእናንተ ወገን የማይሆን ቢመጣ ዝም በል ዝም በይ መፈራራት የሰይጣን የለቀቀው በሽታ ነው። ስለዚህ ይሄንን እናስወግድ። እኛ ሁላችንም አንድ ነን፣ ኢትዮጵያውያን በዚህ ፍቅር በሃይማኖታችን ጸንተን እንኑር። ይህች ቤተ ክርስቲያን ያጎደለችብን ነገር የለም። በዚህ ምዕመናን በተፈለገው ቋንቋ ችሎታ እስካለ ድረስ መገልገል መማር ይችላል፣ ይሰበክላቸው ይችላል። በአማርኛው የተሰበከ ነው፣ በኦሮምኛም ይሰበካል፣ በትግርኛ በሌላው እውቀት ያላቸው ምሁራን እስካሉ ድረስ ቤተክርስቲያን አገልግሎት ለመስጠት ወደኋላ አላለችም። ስለዚህ እኛ ቋንቋን አናመልከው፣ የምናመልከው የሞተልንን አምላክ ነው፣ የተሰቀለልንን አምላክ ነው፣ ስጋውን ቆርሶ ደሙን ያፈሰልን አምላክ እንጂ እኛ ቋንቋ አምላኪዎች አይደለም። ስለዚህ በዚህ ምዕመናን እንድትረጋጉ፣ ራሳችሁን ከክፉ ነገር እንድትጠብቁ አደራ ለማለት ነው። እግዚአብሔር አምላክ የሰማነውን ቃል በልቦናችን ያሳድርብን። እንግዲህ